ክቡራትና ክቡራን ሰልጣኞች ወደ ሁለተኛው ክፍል የስልጠና አካል ገብተናል። አድቫንስድ ስታታ ፓርት 2። በዚህ ስልጠና ክፍል በዋናነት ስለ ዳታ ፕሮሰሲንግ፣ ኮፒ ኤንድ ፕሪንቲንግ ሪዛልትስ and መጨረሻ እንደ ሪማርክ learning more about Stata። በመጀመሪያው ክፍል ስልጠና ማገባደጃ አካባቢ የስታቲስቲክስ እና ኢኮኖሜትሪክስ ማቴሪያሎቻችሁን ከልሳችሁ እንድትመጡ ተዘጋጅታችሁ እንድትጠብቁኝ ጥቆማ አድርጌ ነበር። ስለዚህ ጥያቄ አነሳለሁ። are you ready? ቀጣይ ጥያቄዎችን ለራሳችሁ እንድትመልሱ እተዋለሁ። Did you make adequate review of literature? ማንኛውም ጥናትና ምርምር እንደ ትጥቅ ከዚህ በፊት የተደረጉ ምርምሮችን ከዚህ በፊት የነበሩ ቲዮሪዎችን አማራጭ ቲዮሪዎችን በቅጡ መዳሰስ ይገባዋል። ይህንን አድርጋችኋል ወይ? የመጀመሪያ ጥያቄ ነው። ሁለተኛው ጥያቄ do you have well edited data የሚል ነው። ማንኛውም የተሰበሰበ መረጃ ሁሉ ትክክል አይደለም። የተለያዩ ስህተቶች ሊኖሩበት ይችላሉና ኤዲት መደረግ ያስፈልገዋል። በሁለት ደረጃ የኤዲቲንግ ስራው ሊከናወን ይችላል። የመስክ ኤዲቲንግ እና የቢሮ ኤዲቲንግ ወይም ማዕከላዊ ኤዲቲንግ በመባል ይታወቃል። ይህንን አድርጋችኋል ወይ? ሁለተኛው ጥያቄ ነው። ሶስተኛው ጥያቄ are you clear on alternative data analysis techniques to address your research questions? በተለይ በኢኮኖሚክስ የትምህርት ዘርፍ የስልጠና ዘርፍ በተለያዩ ጉዳዮች ዙሪያ አማራጭ ቲዮሪዎች ሊኖሩ ይችላሉ። እነዚህን መዳሰስና በተነጻጻሪ ማየት ጠቃሚ ነው። ይህንንስ አድርጋችኋል ወይ? ሶስተኛ ጥያቄ ነው። አራተኛው ጥያቄ did you log in with the file name and directory you can trace later easily? ማንኛውም የሰራችሁት ስራ ለበኋላ የምትጠቀሙበት ከሆነ ሎግ በማድረግ እንደምትጀምሩ ወይ መጀመር እንዳለባችሁ በመጀመሪያው ክፍል ስልጠና ላይ ነግሬያችኋለሁ። ስለዚህ የምትፈልጉት ስራ ከሆነ ቆይታችሁ ማግኘት የምትፈልጉት ስራ ከሆነ በትክክል ሎግ ማድረጋችሁን የሎግ ፋይሉን ስም ሎግ ፋይሉ የትኛው ዳይሬክተሪ ላይ ሴቭ እየተደረገ እንደሆነ አስተውላችሁ ሎግ እንድታደርጉ ደጋግሜ ያሳስባለሁ። ሎግ በማድረግ የምንጀምርበት ምክንያት በክፍል 1 ስልጠናችን እንደተጠቆምኳችሁ ስታታ ከቴምፖራሪ ስቶሬጅ ወደ ፐርማነንት ስቶሬጅ የሚወስደው ሎግ ባደረግንበት ጊዜ ስለሆነ ሎግ ካደረግንበት ደቂቃና ሰከንድ በኋላ የሰራነው ስራ ብቻ ነው የምናገኘው። ስለዚህ ሁሌ የምንፈልገው ስራ ሲጀመር ሎግ ማድረግ መዘንጋት የለብንም። እነዚህን ጥያቄዎች አዎ በማለት የመለሳችሁ ከሆነ በተለይ ለቀጣይ ስራዎቻችሁ ጥሩ መደላድል እንደፈጠራችሁ ይቆጠራል። በዋናነት በዚህ ክፍል እነዚህን ማነቃቂያ ጥያቄዎች ከጠየቅኩ በኋላ ወደ ዋናው የስልጠና ክፍል እወስዳችኋለሁ።